የተከበራችሁ የአይከም ቤተሰቦች በኢትዮጵያ ስለሚገኙ ታላላቅ ወንዞች መረጃ እንሰጣችኋለን። አብራችሁን ስለምትቆዩ እናመሰግናለን። አንደኛ ብሉ ናይል ወይም የአባይ ወንዝ። አባይ ትልቁ የኢትዮጵያ ወንዝ ነው። የአባይ መነሻ ግሽ ተራራ ስር ሰከላ ነው። ለታላቁ የናይል ወንዝ ከ80% በላይ የሚያዋጣው የኛው አባይ ነው። አባይ የሚፈጥረው ፏፏቴ ጢስ አባይ ፏፏቴ ይባላል። ጢስ አባይ ፏፏቴ በጢስ አባይ ከተማ ወይም ከባህር ዳር በስተምስራቅ 30 ኪሎ ሜትር ላይ ይገኛል። የአባይ ወንዝ ከ1400 ኪሎ ሜትር በላይ እስከ ሱዳን ድረስ ይፈሳል። መዳረሻው ደግሞ ሜዲተራኒያን ባህር ነው። ኢትዮጵያ አባይ ወንዝ ላይ ትልቁን የህዳሴ ግድብ በመስራት ላይ ትገኛለች። ሁለተኛው ወንዝ ደግሞ የአዋሽ ወንዝ ነው። የአዋሽ ወንዝ ከታላላቆቹ የኢትዮጵያ ወንዞች በብቸኝነት በኢትዮጵያ ድንበር ውስጥ መንጭቶ መዳረሻውም በኢትዮጵያ ድንበር ውስጥ የሚያደርግ ወንዝ ነው። 1200 ኪሎ ሜትር ርዝመት የሚፈስ ትልቅ ወንዝ ነው። በአዋሽ መልካሳ የሚገኙ 3 ግድቦች፣ 2ቱ ለእርሻና መስኖ፣ አንዱ ደግሞ ለኤሌክትሪክ ኃይል ማመንጫነት እንጠቀምበታለን። ሶስተኛው ደግሞ የባሮ ወንዝ ሲሆን የባሮ ወንዝ በደቡብ ምዕራብ ኢትዮጵያ የሚገኝ ወንዝ ነው። ከኢትዮጵያ ወደ ደቡብ ሱዳን የሚፈስ ሲሆን ከመነሻው ጀምሮ 306 ኪሎ ሜትር ርቀት ከፈሰሰ በኋላ ከሌላ ወንዝ ጋር በመቀላቀል ለነጭ አባይ ገባር ወንዝ ይሆናል። አራተኛው ወንዝ ደግሞ የተከዜ ወንዝ ሲሆን የተከዜ ወንዝ ከላስታ ተራሮች የሚነሳ ወንዝ ነው። በአጠቃላይ 608 ኪሎ ሜትር ርዝመት ሲኖረው የተወሰነ ክፍሉ የኤርትራንና የኢትዮጵያን ድንበር ያካልላል። የተከዜ ግድብ ለኤሌክትሪክ ኃይል ማመንጫነት እና የተለያዩ ጥቅሞችን እየሰጠ ይገኛል። በጥልቀቱ በኢትዮጵያ ካሉ ወንዞች ትልቁ ነው። አምስተኛ የኦሞ ወንዝ። የኦሞ ወንዝ ከኦሮሚያ ክልል ከሸዋ ተራሮች እስከ ደቡብ ኦሞ በመጓዝ ወደ ኬንያ ቱርካና ሐይቅ ይቀላቀላል። የኦሞ ወንዝ 350 ኪሎ ሜትር ርቀት የሚሸፍን ሲሆን ከመነሻው ጀምሮ ግን 760 ኪሎ ሜትር ርዝመት አለው። ስድስተኛ የሸበሌ ወንዝ። ከከፍተኛ የኢትዮጵያ ቦታዎች በመነሳት በኢትዮጵያ ሶማሊያ አድርጎ ወደ ሶማሊያ ሞቃዲሾ የሚፈስ ወንዝ ነው። 1000 ኪሎ ሜትር ርዝመትን በኢትዮጵያ ከፈሰሰ በኋላ ወደ ሶማሊያ ይጓዛል። ሰባተኛ የአንገረብ ወንዝ። የአንገረብ ወንዝ በአማራ ክልል በጎንደር በስተምዕራብ አቅጣጫ የሚገኝ ወንዝ ነው። ወንዙ የተለያዩ ጥቅሞችን እየሰጠ ይገኛል። በመጨረሻም ወንዞቻችንን በማወቅና በማልማት አገራችንን እንገንባ መልእክታችን ነው። ስላዳመጣችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንልን። አይከን ኢትዮጵያ።